ሰላም ቤተሰቦች፣ እንዴት ናችሁ? በዚህ ቪዲዮ ስለ አልጎሪዝም እናያለን። የኮምፒውተር አልጎሪዝም ምን እንደሆነ በደንብ እናያለን። እንግዲህ በአልጎሪዝም የሚባለው በኮምፒውተር ሳይንስ እና ሶፍትዌር ኢንጂነሪንግ አካባቢ ዋና ኮር ከሚባሉ ኮንሴፕቶች ውስጥ ነው። ሶ ማንኛውም ሰው ወደ ዌብ ዴቨሎፕመንት፣ ወደ ሶፍትዌር ኢንጂነሪንግ በጣም ሊያውቅ ከሚገባቸው ነገሮች ውስጥ ይሄ ኮንሴፕት ነው። ሶ ለዛም ነው እኔ በዚህ ያመጣሁት። ሶ በዚህ ቪዲዮ ሃይ ሌቭል የሆነ ኦቨርቪው ነው ስለ አልጎሪዝም እንዳጠቃላይ ስለ አልጎሪዝም ብቻ። ለዳታ ስትራክቸር ደግሞ በሌላ ቪዲዮ እመጣለሁኝ። ሃይ ኦቨር ቪው ለማንኛውም ለተማሪዎችም ሊሆን ይችላል፣ ለሁሉም በራሳችሁ ሰልፍ ለርነር ለሆናችሁም እንደ ኢንትሮዳክሽን ሃይ ሌቭሉን ነው የማሳያችሁ። ኢምፕሊመንቴሽን አንድ ፕሮግራሚንግ ላንጉጅ መርጠን እንመጣበታለን። ይሄኛው በጣም ጠቃሚ ይሆናችኋል ብዬ ተስፋ አደርጋለሁ ማለት ነው። ሶ አልጎሪዝም ምንድን ነው ከሚለው እንቀጥላለን ማለት ነው። እንግዲህ አልጎሪዝም ኢዝ ሴት ኦፍ ስቴፕ ባይ ስቴፕ ኢንስትራክሽን ዛት ዲስክራይብ ሃው ቱ ፐርፎርም ታስክ ነው። አንድ ታስክ አለ፣ ለምሳሌ እዚህ ጋር ምግብ መስራት ሊሆን ይችላል። ይህም ምግብ ለመስራት የምንከተላቸው ስቴፕ ባይ ስቴፕ የሆኑ ኢንስትራክሽኖች አሉ። እነሱ አልጎሪዝም ይባላል። ያው በኮምፒውተርኛ ሲሆን ደግሞ ኮምፒውተር እንግዲህ በኮምፒውተር ሲስተም ነው የሚሰሩት፣ ወይም ፕሮግራም ወይም አፕሊኬሽን ነው የሚሰሩት አይደለ? ሶ ያን ለመስራት የሆነ ፕሮብለም ሶልቭ ለማድረግ የምንከተላቸው ስቴፕ ባይ ስቴፕ የሆኑ ኢንስትራክሽኖች አልጎሪዝም ይባላሉ ማለት ነው። ሶ ይህ አልጎሪዝም እንግዲህ ለምሳሌ ምግብ ማብሰል ነው ብያቸዋለሁኝ። ሶ ስቴፑ ምን ሊሆን ይችላል ማለት ነው? ቦይል ፖት ኦፍ ዋተር ውሃውን ማሞቅ ሊሆን ይችላል። ከዛ ፓስታውን መጨመር ሊሆን ይችላል። ከዛ በኋላ ለአስር ደቂቃዎች ኩክ ታደረጉታላችሁ። ከዛ ውሃውን ማንጠፍጠፍ፣ ከዛ መጨመር ቅመሞችን። ከዛ ከወደዳችሁት ትበሉታላችሁ፣ ከዛ ትጨርሳላችሁ። ከዛ ካልወደዳችሁት ደግሞ ሌላ ኦርደር ፒዛ ይላችኋል። ለምሳሌ እቺ ስቴፕ ናት ማለት ነው። ይህን ለመስራት የምንከተላት ስቴፕ ናት። ይህን ለመስራት አጠቃላይ የምንጠቀመው ስቴፕ አልጎሪዝም ይባላል ነው። እንግዲህ አልጎሪዝም ኢንፑት ይኖረዋል። ለምሳሌ በዚህ ሴንስ ኢንፑታችን ምንድን ነው? ውሃ እንጠቀማለን፣ ከዛ ፓስታችን እና ኢንስትራክሽናችን ማለት ነው። ሶ ኢንፑቶችን እንጠቀማለን፣ ከዛ ይህን ኢንስትራክሽን እንከተላለን፣ ከዛ የሆነ አውትፑት የሚበላ ምግብ እናወጣለን ማለት ነው። ሶ አልጎሪዝም ማለት ይሄ ነው ባጭው። በሲስተም ሲሆን ደግሞ ወይ በአፕሊኬሽን ወይ በሶፍትዌር ሲሆን ደግሞ ለሶፍትዌሩ የሚያስፈልጉ ነገሮች ተመሳሳይ ነገር ይሆናል ማለት ነው። ይህን ካል እንግዲህ አልጎሪዝም በተለያዩ መንገዶች ሊገለጽ ይችላል። ልክ እንዳልኳችሁ ቅድም በናሽናል ላንጉጅ ሊገለጽ ይችላል። እንዲያርገው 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 እያልን የምንገልጸው በአማርኛ በእንግሊዝኛ ምናምን፣ አለበዛ ደግሞ በፍሎ ቻርት። ፍሎ ቻርት ማለት ሲምቦል እና አሮዎቹን ተጠቅሞ ስቴፖቹ መግለጽ ማለት ነው። ለምሳሌ እዚህ ጋር አሮ ቻርት የሚባሉት እነዚህ ነገሮች ማለት ነው። ይህ ፍሎ ቻርት ይባላል። እዚህ ጋር የምታዩት ቦይል ዋተር፣ እንዲህ በዚህ ቅርጾች ስቴፕ ማስቀመጥ ፍሎ ቻርት ይባላል። ሌላኛው ሲዶ ኮር ነው። ይሄ ደግሞ ፕሮግራሚንግ ላንጉጅ ኤለመንቶች አሉ። እነሱን ተጠቅማችሁ እንግሊዝኛ በሚመስል በአጭሩ የምትገልጹበት መንገድ ነው። መጨረሻው ደግሞ ፕሮግራሚንግ ላንጉጅ ነው። ከብዙ ፕሮግራሚንግ ላንጉጆች ውስጥ አንዱን መርጣችሁ ኢምፕሊመንት ስታደርጉ ስጽፉት፣ ያ በፕሮግራሚንግ ላንጉጅ አልጎሪዝማችሁን ኤክስፕረስ አደረጋችሁ ማለት ነው። ለምሳሌ እዚህ ጋር አንድ ፕሮብለም አለ። ፕሮብለሙ ምንድን ነው? የፋራናይት ቴምፕሬቸርን ወደ ዲግሪ ሴንቲግሬድ መቀየር ነው የተፈለገው። ሶ በአልጎሪዝሙን በሲዶ ኮድ ስንገልጸው እንደዚህ ነው። ስታርት ታደርጋላችሁ፣ ትጀምራላችሁ። ከዛ ፋራናይቱ ዜሮ ነው እንዲህ እንዲህ እያላችሁ ሪድ ታደርጋላችሁ፣ ፎርሙላውን ትጠቀማላችሁ። ከዛ አውትፑታችሁ እንትን ይልና ስቶፕ ታደርጋላችሁ። በፍሎው ቻርትም ስታዩት ይሄን ነው። ይሄ ሲዶ ኮድ በፍሎው ቻርት ስታዩት ስታርት ታደርጋላችሁ፣ 00 ትቀበላላችሁ፣ ፋራናይቱን ትቀበላላችሁ። ይሄ ፎርሙላ ተጠቅማችሁ አውትፑትን በዲግሪ ሴንቲግሬድ ታወጣላችሁ። ከዛ ስጨርሱ ስቶፕ ትላላችሁ ማለት ነው። በፕሮግራሚንግ ላንጉጅ ደግሞ ኮድ ስጽፉ አሁንም እንደምታዩት ለምሳሌ አሁን ይሄ ሲ የሚባል የፕሮግራሚንግ ላንጉጅ ነው የተጠቀመው። ፍሎቱ እነዚህ ቫሪያብል ታስቀምጣላችሁ። ይሄንን የምናየው ይሆናል ወደፊት። በአጭሩ በዚህ መልኩ ግን አልጎሪዝማችሁን ትጽፋላችሁ ማለት ነው። ሶ በእነዚህ በሶስቶቹ መንገድ ኤክስፕረስ ማድረግ ትችላላችሁ ማለት ነው። አልጎሪዝም በዚህ መልኩ ኤክስፕረስ ይደረጋል ማለት ነው። ይህን ካል ቀጣዩ ካራክተሪስት ኦፍ አን አልጎሪዝም ነው። አልጎሪዝም ምን አይነት ካራክተሪስቶች አሉት ነው። አልጎሪዝም የመጀመሪያ ዌል ዲፋይንድ ኢንፑት አለው። ቅድም እንዳልኳችሁ ለምሳሌ ውሃውን ምኑ ኢንፑቶች የምንቀበላቸው ስቴፕ ባይ ስቴፕ ኢንስትራክሽኑን ተከትለን ስንሰራ የምንቀበላቸው ኢንፑቶች ኢንፑት ሊኖረው ይገባል። ከዛ ኢንስትራክሽኑን ከጨረስን ተከትለን ከሰራን በኋላ የሆነ አውትፑት ደግሞ ዌል ዲፋይንድ አውትፑት ሊኖረው ይገባል። ይሄ አልጎሪዝም እንደዚህ ነው። በቃ ኢንፑት ያስፈልገዋል፣ አውትፑት ላያስፈልገውም ይችላል። ሌላኛው ክሊር እና አምቢጊዮስ መሆን አለበት። ክሊር መሆን አለበት፣ ግልጽ መሆን አለበት፣ የማያምታታ መሆን አለበት። ላንጉጅ ኢንዲፔንዳንት ነው። አንድ የሆነን አልጎሪዝም በፈለጋችሁበት ላንጉጅ መግለጽ የምትችሉበት መሆን አለበት ማለት ነው። ሌላኛው ፋይናንትነስ የሚያልቅ መሆን አለበት። ፕሮግራሚንጉ የማያልቅ ነገር መሆን የለበትም። የሆነ ስቴፖችን ሄደን የሚያልቅ አይነት መሆን አለበት። ሌላኛው ፌሲብል የሚቻል መሆን አለበት ማለት ነው። እነዚህ የአንድ አልጎሪዝም ካራክተሪስቶች ናቸው። ስቴፕ ባይ ስቴፕ ተከትላችሁ የምትፈቱትን አልጎሪዝም ካራክተሪስቶች ናቸው ማለት ነው። ይህን ካላችሁ እዚህ ጋር ደግሞ ምንድነው የምናየው? አልጎሪዝም በተለያዩ ክራይቴሪያዎች ክላሲፋይ ልናደርገው እንችላለን፣ ልንከፋፍለው እንችላለን። ለምሳሌ እኔ እዚህ ጋር ያመጣኋቸው ኢምፕሊመንቴሽን፣ ኮምፕሌክሲቲ፣ አፕሮች እና ዶሜን መሰረት አድርጌ
ተከፋፍለዋል ማለት ነው። ኢምፕሊመንት በምታደረጉበት መንገድ አልጎሪዝሙን ሪከርሲቭሊ ልትቀጠሉ ትችላችሁ። አይተሬት እያደረጋችሁ፣ ዲቫይድ እና ኮንኪር እያደረጋችሁ፣ ግሪዲ፣ ዳይናሚክ እነዚህ የኢምፕሊመንቴሽን አይነቶች ናቸው። ኮምፕሌክሲ መሰረት በማድረግ ደግሞ ፖሊኖሚያል እና ኤክስፖኔንሻል ብላችሁ ልትከፍሉ ትችላላችሁ። አፕሮችን በመከተል ደግሞ ዲተርሚኒስቲክ፣ ራንደማይዝድ፣ አፕሮክሲሜሽን ብላችሁ እንደዚህ አሁንም በጣም ብዙ ስለሆኑ አልጎሪዝሞች በዚህ መልኩ ካታጎራይዝ ልታደርጉባቸው ትችላላችሁ። ዶሜንን መሰረት በማድረግ ደግሞ የሚሰሩት ስራ ለምሳሌ ሶርቲንግ አልጎሪዝም ሊሆን ይችላል። ሶርት ማድረግ መደርደር ምናምን ምናምን። ሴርች ማድረግ ደግሞ መፈለግ የሆነ ዳታ ከብዙዎች ውስጥ ሴርች ጋር ግራፍ፣ ስትሪንግ፣ ነመሪካል እነዚህ ሁሉ ዶሜንን መሰረት ያደርገው የሚከፋፈሉበት ነው አልጎሪዝም ማለት ነው። የዲዛይን ቴክኒኩ ደግሞ አልጎሪዝም እንግዲህ ዲዛይን ቴክኒኮች አሉት። መሰረት በማድረግ ደግሞ ዲቫይድ ኤንድ ኮንኩር፣ ግሪዲ፣ ዳይናሚክ እና ባክ ትራኪንግ ተብሎ ይከፈላል። ዲቫይድ ኤንድ ኮንኩር ማለት ፕሮብለሙን አንድ ላርጅ ፕሮብለም አለ፣ እሱን ወደ ስሞለር ሰብ ፕሮብለምስ ትከፍሉታላችሁ ማለት ነው። ከዛ በኋላ እነዛን ስሞለሮች ለየብቻ ሶልቭ ታደርጓቸዋላችሁ። ከዛ በኋላ ሶሉሽኑ እንደገና ኮምባይን አድርጋችሁ ሶሉሽናችሁን ታገኛላችሁ ማለት ነው። ግሪዲ የሚባለው ደግሞ ሎካሊ ኦፕቲማል ቾይስ ከሎካል ካላችሁ እንትን ኦፕቲማል ሶሉሽን ይሆነዋል ብሉት የምትሉትን ትመርጡና ከዛ በኋላ ያንን ለግሎባል ኤም ማድረግ ነው፣ እሱን ማሻሻል ምናምን ነገር ነው ማለት ነው። ሶስተኛው ዳይናሚክ ፕሮግራሚንግ ነው። ልክ እንደ ዲቫይድ ኤንድ ኮንኪር ኮምፕሌክስ የሚባለውን ወደ ሲምፕለር ሰብ ፕሮብለም ትከፍሉታላችሁ። ከዛ በኋላ ግን ሶሉሽኖቹን ፎር ኤፊሽንሲ ሪከርሲቭሊ ነው የምታስቀምጧቸው ማለት ነው። ከዛኛው የሚለየው ኢንዲፔንደንትሊ ሶልቭ አድርጋችሁ ኮምባይን አታደረጉትም። ባክ ትራኪንግ የሚባለው ደግሞ ሁሉንም ፖሲብል ካንዲዴት ሊሆኑ የሚችሉ የሶሉሽን አይነቶችን ኢንምሬት የምታደረጉበት መንገድ ነው። ከዛ በኋላ ለፕሮብለም ስታችሁ ሳቲስፋይ የሚያደረገ ከሆነ ቼክ እያደረጋችሁ የምትሄዱበት መንገድ ባክ ትራኪንግ የሚባለው አይነት ነው። ኢንካላችሁ እንግዲህ የተለያዩ አይነት የአልጎሪዝም አይነቶች አሉ። ልክ እንዳልኳችሁ በተለያየ መልኩ ካታጎራይዝድ ይደረጋሉ። ብሩት ፎርስ፣ ሪከርሲቭ፣ ግሪዲ፣ ዳይናሚክ፣ ባክ ትራኪንግ፣ ዲቫይድ ኤንድ ኮንኪር፣ ራንደማይዝድ በተለያየ መልኩ አለበለዚያ ደግሞ በአፕሊኬሽን በክሌሽ እንትናቸው ካያችሁት ደግሞ የክሪፕቶግራፊ፣ የስትሪንግ፣ የብሩት ፎርስ፣ የግሪዲ፣ የዳይናሚክ፣ የግራፍ፣ ሴርችንግ እንደዚህ አድርጋችሁ መከፋፈል ትችላላችሁ ማለት ነው። በዚህ መልኩ ደግሞ መከፋፈል ትችላላችሁ፣ ብሩት ፎርስ፣ ሪከርሲቭ፣ ሶርቲንግ። ይህ እንግዲህ ይሄ ሁሉ ካታጎሪ ነው። ይህን ካታጎሪ ካያችሁ በኋላ ለየብቻ የተወሰኑ የሚታወቁትን የአልጎሪዝም አይነቶች እናያለን። በብዛት የሚታወቀው ሴርችንግ ነው። ሴርች ማለት ከብዙ ዳታ ውስጥ የሆነን ዳታ ሴርች የምታደርጉበት መንገድ አልጎሪዝም ያስፈልጋቸዋል። ሁለት አይነት የሴርችንግ መንገዶች አሉ፣ ሊነር ሰርች፣ ባይናር ሰርች። እነዚህ ሁሉ አንዱ ፕሮግራሚንግ ላንጉጅ ከዚህ ኮርስ በመቀጠል የፓይተን ፕሮግራሚንግ ላንጉጅ ላይ ምናይ ይመስለኛል ኢምፕሊመንት መደረግ ይችላል። ሊነር ሴርች የሚባለ ባይናሪ ሴርች አሉ። ሴርችንግ እንደዚህ አይነት አልጎሪዝሞች አሉ። ሶርቲንግ የሚባሉ ደግሞ ከብዙ ዳታዎች ይኖራሉ፣ እነሱን ማወዳደር፣ ሶርት ማድረግ፣ መደርደር አይነት ነገር ነው። ሁለት አይነት አለ፣ ኮምፔር በማድረግ እና ኮምፔር ሳታደርግ። ኮምፔር በማድረግ ብዙ አይነት እንደዚሁ አሉ፣ በብል ሶርት፣ ኢንሰርሽን ሶርት፣ ሴሌክት በማድረግ ኪፕ፣ መርጅ፣ ሂፕ የተለያዩ አሉ። አንዱ ከአንዱ በተለያየ መክል የሚበልጥበት አድቫንቴጅ ዲስአድቫንቴጅ አለው። ኢምፕሊመንት ስትደረጉ አሁንም ታያቸዋላችሁ፣ ግን እንደዚህ አይነት ነገሮች አሉ። በዚህኛው ደግሞ ካውንቲንግ፣ ራዲክስ ሶርት የሚባሉ አሁንም አሉ ማለት ነው። ሌላኛው ሪከርሽን የሚባል የአልጎሪዝም አይነት አለ። እሱም እንደዚሁ ዳይሬክት እና ኢንዳይሬክት ተብሎ ይከፈላል። ዳይሬክት በዚህ መልኩ ሪከርሽን የሚባል አሪፍ አልጎሪዝም አይነት ነው። አሁንም እንዳለ ማወቅ ነው። የብሩት ፎርስ አታክ የሚባል ደግሞ የአልጎሪዝም አይነት አለ። እሱ ራሱ ሌሎች ዲቪዥኖች አሉት፣ ሲምፕለር፣ ዲክሽነሪ፣ ሃይብሪድ፣ ክሪደንሻል፣ ሪቨርስ ብሩት ፎርስ አታክ የሚባሉ አይነት ታይፖች አሉ። እነዚህ ሁሉ የየራሳቸው አሁንም ኢምፕሊመንቴሽን አሉ። ሃሽንግ የሚባል ደግሞ አለ። ሃሽ ማድረጊያ የአልጎሪዝም አይነት ነው። ይሄ ከሌሎቹ ለየት የሚያደርገው አይነት አለ። ለምሳሌ ዲተርሚኒስቲክ ሪቨርሲብል ነው ምናምን፣ የራሱ ሆኖ ጥቅሞች አሉ። ለዲጂት ፎልዲንግ፣ ዲቪዥን ሃሽንግ ምናምን ታይፖችም አሉት። እንደምታዩ ትሪቫል፣ ዳብል ሃሽንግ፣ ቼይንድ ሃሽንግ ምናምን ብዙ አይነት አሉ። ሃሽንግም ራሱን የቻለ የሚገርም የአልጎሪዝም አይነት ነው። ሌላኛው ግሪድ አልጎሪዝም ነው። ይሄ በተለይ በጣም ትልልቅ የሚባሉ የኮምፒውተር ሳይንስ ፕሮብለሞችን የሚፈታ ብዙ አልጎሪዝም በውስጡ አለው። ለምሳሌ ሆፍማን፣ ፕሪም፣ ክሩስካል፣ ዲጅስትራ፣ ፎርድ ፈልከርሰን የሚባሉ የፕሮብለም አይነቶች በዚህ በግሪድ አልጎሪዝም ሶልቭ የተደረጉ እና አልጎሪዝም ያላቸው አይነት ናቸው። በጣም የሚገርሙ ናቸው። ኢምፕሊመንቴሽኑ ስታዩ ትገረሙባቸዋላቸው። ሌላኛው የግራፍ አልጎሪዝም ነው። በጣም እሱ በውስጡ በጣም ብዙ አይነት አለ። በተለይ ማሽን ለርኒንግ እና አርቲፊሻል ኢንቴሊጀንስ አካባቢ የሚጠቀሙት አይነት የአልጎሪዝም አይነት ነው። በጣም ብዙ አይነት አለ። እንደምታዩት ኢንዳይሬክት፣ ዳይሬክት፣ ስፓርስ፣ ደንስ፣ አንዌይትድ፣ ዌይትድ በጣም ብዙ አይነት አለ። ለምሳሌ ኒዮፎርጅ ላይ ብታዩ ከአምሳ በላይ የግራፍ አልጎሪዝም አለ። ፓስ ፋይንድ ማድረጊያ፣ ሴርች ማድረጊያ፣ የሴንትራሊቲ ሞር ግን ማሽን ለርኒንግ አካባቢ ላይ ነው ያሉት። ዚስ ማች የአልጎሪዝም አይነቶች አሉ የሚለውን ኮንሴፕት ግን እንዲታያዩ ሃይ ኦቨርቪው እንዲኖራቸው ነው ፍላጎቱ ማለት ነው። የማሽን ለርኒንግ አልጎሪዝሞች ደግሞ አሁንም እንደዚሁ አሉ።
ማሽን ለርኒንግ አርቲፊሻል ኢንቴሊጀንስ ላይ ያለ የአልጎሪዝም አይነቶች ናቸው። እነዚህ ሪንፎርስመንት ለርኒንግ፣ ሱፐርቫይዝድ ለርኒንግ፣ አንሱፐርቫይዝድ ለርኒንግ የሚባሉ አሉ። ለምሳሌ በውስጣቸው ብዙ አይነት አለ። ሪል ታይም ዲሲሽን ለመስጠት በኤአይዎች ላይ የሚጠቀሙት የአልጎሪዝም አይነት ሪል ታይም ዲሲሽን ለርን ማድረጊያ፣ ሮቦት ናቪጌት እንዳያደርግ የሚጠቀሙበት ኢንሳይት ፎርካስት ማድረጊያ፣ ፕሪዲክሽን ማድረጊያ፣ በጣም ብዙ አይነት አለ። ብዙ አይነት የአልጎሪዝም አይነቶች አሉ እዚህ ማሽን ለርኒንግ ውስጥ። እሱም እንደዚሁ ከዚህ ውስጥ ይካተታል ማለት ነው። እንግዲህ ይህን ያህል በጣም ብዙ አልጎሪዝሞች ካሉ አንዱን ከአንዱ እንዴት ነው የምንመርጠው ስንል አናላይስ ኦፍ አልጎሪዝም የሚል ኮንሴፕት አለ። ሌላኛው አልጎሪዝም ላይ ልታውቁት የሚገባ አልጎሪዝሞችን አናላይዝ የምታደርጉበት መንገድ አናላይስ ኦፍ አልጎሪዝም ይባላል። አልጎሪዝም ማለት ስቴፕ ባይ ስቴፕ ፕሮሲጀር ነው ብለናል። አንዱ ከአንዱ እንዴት ነው የሚበልጠው የሚለው ለምሳሌ ይሄ እነዚህ ሰዎች አሉ፣ እነዚህን ሶርት ማድረግ ነው። ለምሳሌ ፕሮብለማችሁ እነሱን አውትፑቱ ሶርት ሆኖ እንዲቀመጡ ነው። ከዛ በጣም ብዙ የሶርት አይነት አሉ። ቅድም እንዳልኳችሁ ኩክ ሶርት፣ መርጅ ሶርት፣ ደብል ሶርት ብዙ አይነት አሉ። ከነዛ ውስጥ ለምሳሌ መርጅ ሶርት እና ኩክ ሶርት ብትጠቀሙ ከነዚህ ከሁለተኛው የትኛው ነው አሪፉ፣ በምን ክራይቴሪያ የሚለውን የምታጠኑበት አናላይሲስ ኦፍ አልጎሪዝም ይባላል። ሶ እንግዲህ አልጎሪዝምን አናላይስ የምናደርግባቸው ሁለት መንገዶች አሉ። ዲዛይን ቴክኒኮቹ እንዳሉ ሆነው ታይም ኮምፕሌክሲቲ እና ስፔስ ኮምፕሌክሲቲ የሚባሉ አናላይዝ ማድረጊያ ሁለት ዋና ዋና ነገሮች አሉ። ስፔስ ኮምፕሌክሲቲ ማለት ምን ያክል ስፔስ ወይም ሚሞሪ ወስዷል ነው ያን ዳታ። ልክ ታይም እንትናችሁ ስቶሬጅ በጨመራችሁ ወይም ዳታ የኢንፑት ዳታችሁ በጨመራችሁ ቁጥር ምን ያህል ስፔስ እየወሰደ ይሄዳል የአልጎሪዝም የሚለውን በማየት አናላይዝ የምታደርጉበት መንገድ ነው። ታይም ኮምፕሌክሲቲ ደግሞ ምን ያክል ታይም ይወስዳል ኢን ሰከንድስ ማለት ነው። የአልጎሪዝም ኢንፑቱን በጨመራችሁ ቁጥር ምን ያክል ታይም ይወስዳል የሚለውን በማየት አሁንም አናላይዝ ማድረግ ትችላላችሁ። ቤዚካሊ ግን ስፔስ ኮምፕሌክሲቲ እና ታይም ኮምፕሌክሲቲ ይባላሉ። እንግዲህ እነዚህን ኮምፕሌክሲቲዎች እነዚህን አናላይሲስ መንገዶች አሲምፕቶቲክ ኖቴሽን በሚባል መንገድ ነው የምትገልጿቸው። የአሲምፕቶቲክ ኖቴሽን የሚባለው ማቴማቲካል ቱል ነው። ኖርማሊ ይህን ኮምፕሌክሲቲ የአልጎሪዝምን ኮምፕሌክሲቲ አናላይዝ የምናደርግበት መንገድ ነው ማለት ነው። ለስፔስም ለታይም ኮምፕሌክሲቲም ይሆናል ማለት ነው። ሶ እንደዛ ካል ሶስት አይነት ስታንዳርድ የሆኑ የአሲምፕቶቲክ ኖቴሽኖች አሉ ማለት ነው። የመጀመሪያው ቢግ ኦ ኖቴሽን ነው። ቢግ ኦሜጋ ኖቴሽን እና ቢግ ቴታ ኖቴሽን የሚባሉ የአሲምፕቶቲክ ኖቴሽኖች አሉ። እንደምታዩት በግራፉ ይህን ይመስላል። ቤስት ኬዝ፣ ወረስት ኬዝ እና አቬሬጅ ኬዝ የሚባሉት ማለት ነው። ሶ ለምሳሌ ቴታ በዚህ መልኩ እንደዚህ እያደረጋችሁ በግራፍ ማየት ትችላላችሁ። ይህን ማለት ነው እነዚህን አሲምፕቶቲክ ኖቴሽኖች። ይህን ካል እንግዲህ በጣም ብዙ ቅድም እንዳልኳቸው አልጎሪዝም አይነቶች አሉ። እነሱ ቤስ ታይም ኮምፕሌክሲቲያቸው፣ አቬሬጅ ታይም ኮምፕሌክሲቲያቸው፣ ወረስት ኬዝ ቴምብልክላቸው የየሁሉም አላቸው ማለት ነው። ማስላት ይቻላል። ሶ ከዚህ ውስጥ ቤስት ኬዝ የሚባለውን ሀይ ያልሆነውን እንድትጠቀሙ የምታደርጉበት መንገድ ነው ማለት ነው። ይሄ በግራፍ ስታዩት ይሄ ነው እንግዲህ። ለምሳሌ የተሻለው ኮንስታንት ነው፣ ፈጠን ያለው ወይም ይሄኛው ወረስት የሚባለው ይሄኛው ነው። እንዲህ እያለ ኢንፑት ሳይዙ በጨመረ ቁጥር እነዚህ ሁሉም እየራሳቸው ይኖራቸዋል ማለት ነው። እንግዲህ እነዚህ ይሄ አልጎሪዝም የሚባለው ይሄ ከሆነ ምንድን ነው ጥቅሙ? ይሄ ሁላ አካላችሁኝ በጣም ለብዙ ነገሮች ነው የሚጠቅመው። እንግዲህ አልጎሪዝም ለምሳሌ ኦፕሬቲንግ ሲስተማችሁ ላይ የእናንተ ኦፕሬቲንግ ሲስተማችሁ ለምሳሌ ዊንዶው ሊሆን ይችላል፣ ሊኑክስ፣ ኡቡንቱ ሊሆን ይችላል፣ አንድሮይድ ሊሆን ይችላል፣ አይፎን፣ ዋትኤቨር ኦፕሬቲንግ ሲስተማችሁ ሊሆን ይችላል። ያ ኦፕሬቲንግ ሲስተማችሁ የፋይላችሁን ፋይል ሲስተም የሚያደራጅበት ሚሞሪውን ማኔጅ የሚያደርግበት የራሱ አልጎሪዝም አለው፣ የኦፕሬቲንግ ሲስተም አልጎሪዝም። ከነዚህ ውስጥ አንዱን ተጠቅሞ ነው ማለት ነው። ዳታቤዝ ላይ እንደዚሁ ኢንዴክስ ለማድረግ ቲዮሪ ኦፕቲማይዜሽን። ሶ ዳታቤዝ ስታስቡ ላርጅ የሲስተም ዳታቤዞችን ለምሳሌ ትልቅ ካምፓኒ የፌስቡክ ለምሳሌ ሉክ፣ እዛም ሁላ ሰው ዳታቤዝ እንዴት ነው ኢንዴክስ የሚያደርገው? እንዴት ነው ኦፕቲማይዝ የሚያደርገው? ሶ አልጎሪዝም ይጠቀማል ማለት ነው። አርቲፊሻል ኢንቴሊጀንስ ላይ ስትመጡ ቅድም እንዳያቸኋቸው በጣም ብዙ ማሽኑ እንዴት ነው ለርን የሚያደርገው? እንዴት ነው የናቹራል ላንጉጅ ፕሮሰስ የሚያደርገው አንደርስታንድ የሚያደርገው? ይህም በአልጎሪዝም ነው የሚሰራው ማለት ነው። ኮምፒውተር ግራፊክስ ላይ ስትሄዱ እንዴት ነው ኢሜጆችን ሬንደር የሚያደርገው እንዴት ነው ፕሮሰስ የሚያደርገው የሚለውም በአልጎሪዝም ይሰራል። ክሪፕቶግራፊ ላይ ስትሄዱ እንክሪፕት እንዴት ይደረጋል፣ ሃሽ እንዴት ይደረጋል፣ ይሄ ሁሉ በአልጎሪዝም ነው የሚሰራው ማለት ነው። ሶ አልጎሪዝም አንደርስታንድ ማድረግ ወይም መኖር በጣም ወሳኝ የሆነ ነው ማለት ነው። በዚህ በኮምፒውተር ሳይንስ እና ሶፍትዌር ኢንጂነሪንጉ ዓለም ላይ ስትሆኑ ማለት ነው። ላይክ ይሄ ሃይ ሌቭል ኦቨርቪው እንዳልኳችሁ ቲዮሪ ብቻ ነው፣ ግን ኢምፕሊመንቴሽኑ ላይ አንድ ፕሮግራሚንግ ላንጉጅ መርጣችሁ ልታዩት የሚገባ ነገር ነው። ሶ ይሄን ይመስላል። ቀጣይ ስለ ዳታ ስትራክቸር ሌላ ቪዲዮ ሰራላችኋለሁኝ። ይህን ኮንሴፕቶች ከጨረስን በኋላ ደግሞ ኢምፕሊመንቴሽኑን በፓይተን ፕሮግራሚንግ ላንጉጅ እንመጣበታለን። ይሄ አንደርስታንዲንግ እንዲኖራችሁ በደንብ እንድታዩት ፈልጌ ነው ማለት ነው። ሰብስክራይብ ያላደረጋችሁ እንደዚህ አይነት ነገር ስለ ኮምፒውተር ሳይንስ፣ ስለ ሶፍትዌር ኢንጂነሪንግ መማር የምትፈልጉ ሰብስክራይብ አድርጉና ተከታተሉ። አሪፍ አሪፍ ኮርሶች እንለቃለን ለሌሎች ማጋሯቸው መማር ለሚፈልጉ። አመሰግናለሁ።